ሰላም ሰላም ውድና የተከበራችሁ ተመልካቾቻችን ዛሬ ኤግዛምፕል እንሰራለን የመጀመሪያ ኤግዛምፕላችን ምንድነው የሚለን ስለ ዶሜን እና ሬንጅ ነው ብዙ ጊዜ ኤግዛምፕላችን የሚሆነው ሰሞኑን ማለት ነው እና ምንድነው consider the function ነው የሚለን ይሄን function consider በማድረግ ምን እናደርጋለን f of x is equals to the positive square root of 1 over x minus 1 ነው የሚለን የዚህን ፈንክሽን እንግዲህ እንደምትመለከቱ የኛው ፈንክሽን ተመለከቱና ምን እናረጋለን እነዚህን አራት ጥያቄዎችን መልሳለን ማለት ነው እንግዲህ የመጀመሪያው ምንድነው can x be negative ነው የሚለን x negative መሆን ይችላል ወይ የሚል ነገር እዚህ ላይ ተመልከቱ x negative መሆን ይችላል ወይ የሚለውን ጥያቄ ለመመለስ ምንድነው እዚህ ላይ negative ብናደርገው ይሄ ፈንክሽን እውነት ይመጣልናል ወይስ አይመጣልንም የሚለውን ነገር ቼክ ታደርጉታላችሁ የኛው negative አደረግነው ማለት ነው 1 over negative ምን ይመጣልና negative ይመጣልናል so negative minus 1 ስናደርገው ምን ይመጣልናል መልሶ negative ነው ይመጣልን ስለዚህ square root of negative ደግሞ ምንድነው this undefined ነው የሚመጣው ያ ማለት square root ውስጥ የሚገቡት ቁጥሮች ነን ኔጌቲቭ መሆን አለባቸው ኔጌቲቭ መሆን የለባቸውም ይላል የምናውቀው ነገር ስለሆነ ማለት ነው ስለዚህ x ምን መሆን አይችልም ማለት ነው ኔጌቲቭ ቁጥር መሆን አይችልም ነው ስለዚህ ምን ብለን እንመልሳለን no ብለን እንመልሳለን ማለት ነው ስለዚህ a no ብለን እንመልሳለን ምክንያቱም ነግሬያችኋለሁ ምክንያቱም x ን ኔጌቲቭ አደረግነው ማለት ነው 1 over negative ማለት ኔጌቲቭ ቁጥር ነው የሚመጣላችሁ then minus 1 ስታደርጉት መልሶ ኔጌቲቭ ቁጥር ስለሚመጣባችሁ ይሄ ቁጥር ምንድነው ኔጌቲቭ መሆን አይችልም x ዋጋ ኔጌቲቭ መሆን እንደማይችል እዚህ ላይ ማወቅ ይተበቀባችኋል ማለት ነው ይሄን ሁሉ ምናወራው ምንድነው ይሄኛው ፈንክሽን ይሄኛው ማሽን ወይንም ፈንክሽን እንደ ማሽን አድርገን ስናወራው ስለነበረ ነው ማሽን እዚህ ላይ የመጣብኝ ምንድነው እዚህ ማሽን ውስጥ አይ ኔጌቲቭ ቁጥር መግባት አይችልም ማለት ነው ያ ማለት ኢንፑታችን x ነው የx ዋጋ ግን ኔጌቲቭ ቁጥር መሆን አይችልም የሚለው ነገር እንድታውቁልን ነው ኦኬ እንግዲህ የመስራ ክልላችን ነን ኔጌቲቭ እንደሆነ አውቀናል ማለት ነው ኔጌቲቭ ያልሆኑት ነው መክተት ምን ይችላል የሚለው ማለት ነው ኦኬ ሁለተኛው እንመልከት እስቲ ካን x ቢ ኔጌቲቭ ነው የሚለው እንደዙ የx ዋጋስ እንደዙ ኔጌቲቭ መሆን ይችላል ወይ የሚለው ነገር ደግሞ ስንመለከት 1 over x የሚለውን ስንመለከት ኔጌቲቭ ሶሪ 0 ስናደርገው 1 over 0 ነው ይማርል ይመጣል 1 over 0 ይሄ ደግሞ undefined ነው 1 over 0 ይባል እዚህ አንዲፋይ ነው የሚመጣው ማንኛውም ቁጥር ለ0 ማካፈል ስለማይቻል ማለት ነው ስለዚህ ማንኛውም ቁጥር ለ0 ማካፈል ስለማይቻል it is no ብለን ነው የምንመለሰው የx ዋጋ 0 መሆን አይችልም ማለት ነው ስለዚህ no ብለን እንጽፋለን division by 0 is undefined ማለት ነው እንግዲህ ማንኛውንም ቁጥር በ0 ስታካፍሉት undefined ነው ስለሚመጣባችሁ ማለት ነው ኦኬ በሶስተኛ ደረጃ ምንድነው can x be greater than 1 ነው የሚለን የx ዋጋስ እንደዙ greater than 1 መሆን አለበት ወይ ነው የሚለን የx ዋጋ ምንድነው ከአንድ የበለጠ መሆን አለበት ወይ ነው የሚለን ይሄ መሆን አይችልም ነው ምንለው ለምን ብትሉኝ 1 over ለምሳሌ አሁን እንደ ኤግዛምፕል ሁለቱን ውሰዱ እስቲ 1 over 2 1 over 2 minus 1 ስናደርገው minus 1 over 2 ነው ይመጣባችሁ ኔጌቲቭ ቁጥር ይመጣባችኋል ማለት ነው ስለዚህ ኔጌቲቭ ቁጥር መጣባችሁ ማለት ነው ስኩዌር ሩት ኦፍ ኔጌቲቭ ቁጥር it is undefined ስለሚመጣባችሁ ሪል ነምበር ላይ ስለዚህ ይሄንኛው ምንድነው የኤክስ ዋጋ ከአንድ መብለጥ የለበትም ማለት ነው እነዚህ ሁሉ ሪስትሪክሽን እናመጣው ምንድነው ዲል ለመስራት ነው ዶሜናችንን ለማወቅ ማለት ነው ስለዚህ ምንድነው መልሳችን የሲ የሚሆነው ምንድነው ኖ ነው የሚሆነው ምክንያቱም የኤክስ ዋጋ ከአንድ በለጠ ማለት ይሄኛው ኤክስፕሬሽን ይሄኛውን መነገራችሁ ኤክስፕሬሽን ማለት ነው ማሳያችሁ ኤክስፕሬሽን 1 over x minus 1 የሚለው ኔጌቲቭ ስለሚመጣብን ማለት ነው ስለዚህ ኖ ብለን እንጽፈዋለን ብለን አነጋገር ምንድነው if x greater than 1 ከሆነ የኤክስ ዋጋ ከአንድ የሚበልጥ ከሆነ 1 over x አድርገን ስንሰራው ምንድነው ከአንድ ያነሰ ነው የሚሆነው ምክንያቱም ለምሳሌ አሁን እንመረከተው የx ዋጋ ቅድም እንደነገርኳችሁ 2 ብል ብዬ ወስድ 2 greater than 1 ነው አይደለ ስለዚህ 1 over 2 እንበል 1 over 2 ከማን ያንሳል ከአንድ ያንሳል አይደለ ስለዚህ ከዚህ ከአንድ ስለሚያንስ ምን እናረጋዋለን ይሄኛው ስንሰራው ማለት ነው 1 over x የሚለው 1 over 2 ይመጣል አይደለ 1 over 2 ይመጣል ሲቀነስ አንድ ስናደርገው minus 1 over 2 ይመጣል ለዛን 0 ነው የሚሆነው ስለዚህ የx ዋጋ ከአንድ በለጠ ማለት 1 over x ከአንድ ያንሳል ማለት ነው ይሄ ማለት ነው 1 over x ከአንድ ያነሰ ማለት ከዛ ደግሞ ከዛ ካነሰው ውስጥ አንድን ስንቀነስበት ኔጌቲቭ ነው የሚመጣው ይሄ ደግሞ በአጠቃላይ ኔጌቲቭ ውስጥ ስኩዌር ሩት ውስጥ ስላለ ማለት ነው ሶሪ ስኩዌር ሩት ውስጥ ስላለ አንዲፋይን ስለሚያመጣብን ኖ ብለን መለስን ማለት ነው ኦኬ እንግዲህ እነዚህን ሶስቶቹን ነገሮች ካወቀን ታዲያ ዶሜናችን ምንድነው የሚሆነው የሚለውን ነገር እንመለከት ዶሜናችን የሚሆነው ምንድነው እነዚህ ከነዚህ ውጪ የሆነ ሌላው ሪል ነምበር ማለት ነው ሌላው ቁጥር ማለት ነው ያ ማለት ነው እነዚህን ኢንተርሴክሽን አድርገን ማለት ነው እነዚህን ኢንተርሴክሽን አድርገን ልብ በሉ የመጀመሪያው ምንድነው የx ዋጋ ኔጌቲቭ መሆን አይችልም ሁለተኛው 0 መሆን አይችልም ከዛ ደግሞ እንደዙ
ከአንድ መብለጥ የለበትም። በእነዚህ ኢንተር በእነዚህ ሶስቶቹን መስፈርቶች የሚያሟላ ኢንተርቫል መናገኝ ከሆነ ያ ዶሜናችን ይሆናል ማለት ነው። ስለዚህ እስቲ ዶሜናችንን አፈላልግ እንመልከተው። ኦኬ እንመልከተው። y is equal to square root of 1 over x minus 1 ነበር አይደል ግራፋችን ወይንም ፈንክሽናችን y ማለት እንግዲህ f(x) ማለት ጋራ እኩል እንደሆነ እናቃለን። so ምን እናረጋለን? ይሄንኛውን square ውስጥ ያያለው ምን ጊዜ ምን መሆን አለበት? greater than or equal to 0 ማመጣት አለበት። ይሄው ዝላይ እንደምትመለከቱት ማለት ነው 1 over x minus 1 greater than or equal to 0 ብለን ሄድ። ከዛ በኋላ ምን እንድናደርግነው? ይሄቱ minus 1 ወደዚህ በኩል shift አደረግናት። ስለዚህ 1 over x greater than or equal to 1 ይመጣላችኋል። implies what? የመጀመሪያው ምንድነው? ይሄን እንግዲህ እንደምትመለከቱት የመጀመሪያው ምንድነው? x less than or equal to 1 ማለት ነው። የx ዋጋ ምን መሆን አለበት? ከአንድ ያነሰ ወይንም እኩል የሆነ ማለት ነው። ልብ በሉ እዚላ አሁን የx ዋጋ ከአንድ የበለጠ ቁጥር ያደረጋችሁ ብትሄዱ ይሄንኛውን expression እውነት ያደርግላችሁ። ለምሳሌ ሁለቱን ወሰዱ ቀድም እንደነገርኳችሁ ማለት ነው። 1 over 2 አድርጋችሁ ትወስዱ greater than or equal to 1 ሲሆን this false ነው የሚሆነው 1 over 2 ወይንም 0.5 ከአንድ ስለማይበልጥ ማለት ነው። ስለዚህ ይሄንኛውን እንግዲህ ይሄን ካደረግን በኋላ ሌላው ደግሞ ምንድነው? የx ዋጋ ምን መምጣት አለበት? greater than 0 መምጣት አለበት ማለት ነው። ለምን ምትሉኝ? ይሄኛው የx ዋጋ ኔጌቲቭ ወጣ ማለት ነው። የx ዋጋ ኔጌቲቭ መጣ ማለት ነው። it is ኔጌቲቭ ቁጥር ነው የሚመጣው። ይሄኛውን ማይነስ 2 አድርጋችሁ ብትወስዱ ለምሳሌ ኔጌቲቭ ከሆነ 1 ኦቨር ማይነስ 2 ማለት ማይነስ 1 ኦቨር 2 ነው የሚሆነው። greater than or equal to 1 ለሚለው it is undefined sorry false ነው የሚመጣብን። ስለዚህ false ስለሚመጣብን ምን መሆን አለበት? x greater than 0 መሆን አለበት። 0 ስለምን መሆን አይችልም የሚለው ነገር ስንመከ 1 ኦቨር 0 አድርገን ስንሰራው አንዲፋይን ይመጣል። አንድ ማንኛውንም ቁጥር ለዜሮ ማካፈል ስለማይቻል ማለት ነው። ስለዚህ ዋናዎቹ ኤክስፕሬሽናችን ማናቸው? x less than or equal to 1 እና x greater than or equal to 0 የምትለዋ ማለት ነው። or equal to ሳይሆን greater than ብቻ ማለት ነው። ስለዚህ እነዚህን ከዚህ ቀደም ስለ ኢንተርቫል ስናወራ እየሳልን ስንመለከት ነበር። አሁን ያንኑ ነው የምንሰራው እንመለከተው። ለከዚህ ላይ እንግዲህ እንደምትመለከቱት ይሄ ጻፉት ላጥፋውና ይሄንኛው እንግዲህ ነምበር ላይ ለክ እንደዛ አድርጌ ሳልኩት ከዛ በኋላ ወደዚህ በኩል ፖዚቲቭ ኢንፊኒቲ አለ ወደዚህ ኔጌቲቭ ኢንፊኒቲ አለ እዚህ ላይ እንደምትመረኩ ኔጌቲቭ ኢንፊኒቲ ያደረኩኝ ከዛ በኋላ ምን እንደማረገው x less than or equal to 1 ነው የተባልኩት። እንግዲህ x is equal to 1 የምትባለው እዚህ አካባቢ ላይ ከሆነ እንመረከተው። ለክ እዚህ ላይ እንደምትመረከቱት ለክ እንደዚህ ካደረኩ በኋላ እቺ ፖይንት ምን ብዬ ጽፋታለኝ? 1 ብዬ ጽፋዋለኝ። ከዛ በኋላ ምንድነው x less than or equal to 1 ማለት ነው። ይሄ እንግዲህ ይሄ ክሉዝ ኢንተርቫል ነው። ወደዚህ በኩል ነው እንቀባው ማለት ነው። ወደዚህ በኩል less than or equal to አይደል ተባል ነው። ወደዚህ በኩል እንቀባዋል ማለት ነው። ስለዚህ እንቀባው ልክ በዚህ መልኩ ልክ ወደዚህ በኩል ወደ ኔጌቲቭ ኢንፊኒቲ የሚሄደው ማለት ነው። ሌላው ምንድነው እዚህ ላይ ልብ በሉ end ነው የተባል ነው። እዚህ ላይ end ማለት ነው intersection ማለት ነው። ከዚህ ቀደም እንደነገርኳችሁ ሌላው ምንድነው x greater than 0 እንዴት ነው የሚሳለው የሚለው ነገር ስንመለከት ከአንድ ወደ ግራ በኩል ነው አይደል የሚገኘው 0። ስለዚህ እዚህ ላይ እዚህ አካባቢ ላይ እንሳለው ለክዝ ላይ እንደምትመረከው ተሳለ። ከዛ በኋላ ይሄን 0 ብለን እንሳለው ለክዝ ላይ። ይሄ እንግዲህ ከርብ ብራኬት ነው የተጠቀመው። ለምን ብትሉኝ ይሄ 0 ስለማይጠቃለል ማለት ነው። ይሄንን በፊት ስላየ ነው ብዙ አይከብዳችሁ። ከዛ በኋላ ምንድነው x greater than 0 ነው የተባለው። ስለዚህ የሚቀባው ወዴት ነው ማለት ነው? ወደዚህ በኩል ይቀባል ወደ ፖዚቲቭ ኢንፊኒቲ ማለት ነው። ስለዚህ እንቀባው እስቲ ልክ በዚህ መልኩ ተቀባ። ከዛ በኋላ ምንድነው ለሁለቶቹ ኢንተርሴክሽን ወይንም ሁለቶቹም የሚቀቡት አካል የትኛው ነው ፖርሽን የትኛው ነው የሚለው ነገር ስንመለከት ምን እናረጋለን? በዜሮ እና በአንድ መካከለ ያለው ማለት ነው። ዜሮን ሳይያጠቃለን ማለት ነው ግን አንድን አጠቃሉ። ስለዚህ ዶሜናችን በዚህ መልኩ ሰራ ነው ማለት ነው። በዜሮ እና በአንድ ነገር ግን ዜሮን ሳይያጠቃለን አንድን ግን አጠቃሉ የሚለው ማለት ነው። ይሄን እንግዲህ በኢንተርቫል እንዴት እንሰራዋለን የሚለው ነገር ስንመለከት ዶሜን is equal to 0 less than or equal to x less than or equal to 1 ብላችሁ መሄድ ትችላላችሁ። ኦር ደግሞ በኢንተርቫል መልኩ ልክ በዚህ መልኩ እንደምንስለው እናቃለን ማለት ነው። ኦኬ እንግዲህ ይሄንን በ ሶፍትዌር ሳንጠቀም ነበር ይሄን ካልኩሌት ያደረግነው ወይንም ያወቀነው ዶሜናችን። ይሄን ታዲያ በሶፍትዌር እንዴት እንፈልጋለን የሚለውን ነገር እንመለከት እስቲ። አሁን በቀጥታ ወደ ሶፍትዌራችን እንሄዳለን ማለት ነው። ኦኬ እንግዲህ ሶፍትዌራችንን ስንጠቀም ምንድነው square root of ብለ ምንድነው ምን ነበር ጥያቄያችን የሚለው? square root of 1 over x minus 1 የሚል ግራፍ ነበር ሳሩ የተባልነው። ስለዚህ እንዴት አድርገን እንሰራዋለን? ዝላይን መጣለን። መጀመሪያ ይሄንን square root እንጽፋለን። ዝላይ square root እናደርግና ከዚያ በኋላ ምንድነው እናደርገው? 1 over x ነው አይደል ተባልነው። 1 over x ዝላይ እንደምትመረከቱ 1 over x ብዬ ጽፋለሁኝ ዝላይ። ከዛ በኋላ ዝላይ ምን አደርጋለሁኝ? ዝላይ x እነካለሁኝ ዝላይ። ልክ ይሄን ከሰራው በኋላ ምን አደርጋለሁኝ? ይሄንን ከመጣልኝ በኋላ ማይነስ አደርጋለሁኝ እዚህ ላይ ማይነስ አደርገውና ሶሪ እዚህ ላይ ላጥፋው የኛውን
የኛውን ከዚያ በኋላ ምን አደርጋለሁኝ ብራኬት ለጨምርበት መሰለኝ እዚ ላይ ብራኬት ለመጨመር ምን አደርጋለሁኝ እዚ ላይ መጣና ብራኬት ጨምራለሁኝ እዚ ላይ መጣና ደግሞ እንደዙ ብራኬት ጨምራለሁኝ ማለት ነው ከዚያ በኋላ ምን አደርጋለሁኝ እዚ ላይ ማይነስ 1 እዚ ላይ እንደምትመረከቷት ማለት ነው እዚ ላይ ማይነስ 1 አደርጋለሁኝ እዚ ላይ ማይነስ 1 አደርግና ከዚያ በኋላ ምን ማድረግ ነው ይሄንን ግራፍ ኦፕሽን የሚለውን ከዚህ ቀደም እንደነገርኳችሁ መንካት ነው ይሄን ስነካው እንግዲህ ግራፋችን የሚሆነው ልክ በዚህ መልኩ ነው እዚ ላይ እንደምትመለከቱት ማለት ነው ግራፉን በማየት እንዴት ዶሜን እና ሬንጅ መፈለግ ይቻላል የሚለውን ነገር እና ቃልን ያንን ቀጣይም የምንመለከተው ነው የሚሆነው ኤኒሃው ግን አናላይዝ ፈንክሽን የሚለውን ነው ዶሜን እና ሬንጅ ለማወቅ የሚያስፈልገን ስለዚህ እዚ ላይ እንመጣና እዚ ላይ ክሊክ እናረጋዋለን ቀደም እንደነገርኳችሁ እንግዲህ ዶሜናችን ምንድነው የሚሆነው x it is an element of within this interval ማለት ነው በዚህ ኢንተርቫል ላይ የሚገኘው ሬንጃችን ከፈለጋችሁ የኛው ምንድነው ከ0 ይነሳና ወደ ፖዚቲቭ ኢንፊኒቲ ነው የሚያደርው 0 እናጠቃሉ ነው ሬንጃችን ልክ በዚህ መልኩ ነው ቀድም ያው ሬንጃችን ፈልጉ ስላል ተባለ ነው ያንን ያጠፋ ነውና ማለት ነው ስለዚህ በዚህ መልኩ እንግዲህ አረጋግጥ ነው ማለት ነው ይሄን ከፈለጋችሁ ዙም ኢን ዙም አውት ማድረግ እንደምትችሉ ከዚህ ቀደም ነግራችኋለሁ ሌላው ምንድነው እነዚህን ኤክስፕሬሽኖች ሁሉ ማመልከት ትችላላችሁ ሞኖቶኒሲቲ ማለት ኢንክሪዚንግ ነው ወይስ ዲክሪዚንግ ነው የሚለው ነገር ግራፊንግ ላይ የምንመለከት ነው ግራፍ ሶ ፈንክሽን ስንመለከት በደም በዛ ላይ የምንመለከተው አለን በማለት ነው እና አሁን በቀጥታ ወደዛኛው ወደ ጥያቄያችን እንመለስ ኦኬ በዚህ መልኩ እንግዲህ ካረጋግጥን ጥያቄያችን በዚህ እንጨርሳለን ማለት ነው አሁን ቀጣይ ሌላ ጥያቄ እንስራ ደግሞ ኦኬ ቀጣዩ ጥያቄያችን ምንድነው የሚለው consider the function ነው የሚለው አሁንም ይሄን ፈንክሽን በመመልከት ምንድነው የሚለው can x be negative ነው የሚለው የx ዋጋ negative መሆን ይችላል ወይ ነው የሚለው የትኛው x የኛው x እዚህ ላይ እንደምትመለከቱት ማለት ነው የኛው negative መሆን ይችላል ወይ የሚለው ነገር ስንመለከት negative መሆን አይችልም ምክንያቱም square root of negative number it is undefined ስለሚመጣ real number ላይ ማለት ነው ስለዚህ undefined ነው ስለሚመጣብን no ብለን እንመልሳለን እየመለስን እንሂድ አሁንም no ነው የምንለው እንግዲህ ለምን የሚለውን ነገር ስኩዌር ቱ ስታይ ኔጌቲቭ መግባት ስለማይችል ማለት ነው ይሄ ምንድነው ካን ስኩዌር ቱ ኦፍ ኤክስ ካን ቢ ግሬተር ዛን 2 ነው የሚለን የስኩዌር ቱ ኦፍ ኤክስ ይሄ በአጠቃላይ ማለት ነው ስኩዌር ቱ ኦፍ ኤክስ የሚባለው ከሁለት መብለጥ ይችላል ወይ ነው የሚለን መብለጥ አይችልም ነው ለምን ብትሉኝ ትልቁን ስኩዌር ቱ ደግሞ ተመልከቱት ትልቁ ስኩዌር ቱ ስታይ ነው አይደል ይሄኛው እነዚህ የገቡት እነዚህ ተርሞች የገቡት ስለዚህ እነዚህ ተርሞች 2 ማይነስ ስኩዌር ቱ ኦፍ ኤክስ ምን ጊዜ ምን ማለት አለበት ግሬተር ዛን ኦር ኢኳል ቱ 0 መምጣት አለበትና ማለት ነው ይሄኛው greater than 0 greater than 2 ሆነ ማለት ነው 2 minus greater than 2 ስናደርገው negative ቁጥር ስለሚመጣብን ማለት ነው negative square root of negative number ደግሞ it is undefined ስለሚመጣብን ይሄም no ብለን ነው የምንመልሰው ማለት ነው ኦኬ if ነው የሚለን እዚህ ላይ እንደምትመለከቱት if square root of x greater than 2 ሆነ ማለት ነው 2 minus square root of x ምንድን ነው ይሆናል ማለት ነው negative ወይንም less than 0 ይመጣብናል ስለዚህ less than 0 ከመይመጣ ስለሚመጣብን ማለት ነው ሌዛን 0 መጣብን ማለት ይሄኛው ስኩዌር ሩት ውስጥ ስለ ትልቁ ስኩዌር ሩት ስላለ ይሄ ኖ ብለን የመለስንበት ምክንያት ይሄንን ይመስላል ማለት ነው ኦኬ እንግዲህ ከዚህ ቀደም እንደነገርኳችሁ ይሄን ሁሉ ምናወራው ምንድነው ዶሜን ኦፍ ዘ ፈንክሽንን ለማወቅ ነው ዶሜናችንን ለማወቅ ማለት ነው ስለዚህ ዶሜናችንን ለማወቅ ምንድነው እናደርገው የሚለው ነገር ስንመለከት ይሄን እንመለከት f of x is equal to square root of 2 minus square root of x ነው የሚለው ይሄ ማለት ነው ይሄ ውስጥ ላይ ከትልቁ ስኩዌር ውስጥ ያለው መጀመሪያ እንሰራዋለን ይሄኛው ማለት ነው ይሄ ምን መሆን አለበት ነጌቲቭ መሆን አለበት ወይንም greater than or equal to 0 ብለን እንሄዳለን ይሄን እንደምትመለከቱት ሌላው ምንድነው እቺኛቱ ደግሞ እንደዚህ ትንሹ ስኩዌር ሩት ውስጥ ላይ ያለችው ማለት ነው ይሄም እንደዚህ የx ቫልዩ ምን መምጣት አለበት greater than or equal to 0 መምጣት አለበት እነዚህን ተርሞች እንግዲህ እዚህ ላይ እንደምትመለከቱት በዚህ መልኩ በኢኒኳሊቲ ፎርም ከጻፍ ነው በኋላ ልብ በሉ እዚህ ላይ end ነው end ከተባለ እንግዲህ intersection እንደሆነ እናቃለን ስለዚህ ይሄ ምን ይመጣልናል ይሄ የስኩዌር ቱ ኦፍ ኤክስን ወደዚህ በኩል ሽፍት ብናደርገው 2 greater than or equal to ስኩዌር ቱ ኦፍ ኤክስ ይመጣልናል ያንን እያየን እንሂድ ኦኬ ምን ይመጣልናል 2 greater than or equal to square root of x ቅድም እንደነገርኳችሁ and እንልና x greater than or equal to 0 ይመጣላችኋል ከዚያ በኋላ ምንድነው የነዘን የሁለቶቹን intersection ነው ማለት ነው የነዘን ሁለቶቹን interval intersection ነው የምንወስደው ሶ ከዚህ ቀደም እንደነገርኳችሁ ነው አሁንም የምንሰራው በነገራችን ላይ 2 greater than or equal to square root of x ማለት ነው square root of x less than or equal to 2 ማለት ነው or ደግሞ ይሄንኛው square root of x የሚለውን እንጠፋለን both sides square አድርጉት square ስታረጉት ይሄ ምን ይመጣላል x ይመጣላችኋል ይሄን ደግሞ square ስታረጉት 2 square ማለት ነው 4 ይመጣላችኋል እና ስናደርግ ምን ይመጣልና x less than or equal to 4 ይመጣላችኋል ይሄ እንዳለ እናስቀምጣው x greater than or equal to 0 የሚለው ማለት ነው ከዚያ በኋላ ምንድነው የነዘን ተርሞች ወይንም የነዘን ኢኒኳሊቲ intersection እንወስዳለን ማለት ነው ወይንም የነዘን ኢንተርቫል
ኢንተርሴክሽን እንወስዳለን። ከዚህ ቀደም በሰራሁት መሰረት እንመለከተው እዚህ ላይ እንግዲህ ወደዚህ በኩል ፖዚቲቭ ኢንፊኒቲ አለ፣ ወደዚህ በኩል ኔጌቲቭ ኢንፊኒቲ አለ። ልክ እዚህ ላይ ከተጻፈ በኋላ ምንድነው እዚህ ላይ ምን አለ? ፎር አለ ማለት ነው። ፎርን ልክ እንደዚህ እናደርገው፣ ስኩዌር ብራኬት ነው የምንጠቀመው እዚህ ላይ። ለምን ብትሉኝ አራትን ስለሚያጠቃልል ማለት ነው። ይሄንን አራት ብለን እንጻፈው። ልክ እዚህ ላይ ብዬ አራት ብዬ ጻፍኩት። ከዚያ በኋላ ምንድነው የምናደርገው? ኤክስ ግሬተር ዛን ኦር ኢኳል ቱ 0 የሚለው አለ። ስለዚህ ይሄንኛውን ከመሳላችን በፊት ይሄኛውን እንጨርሰው። ኤክስ ሌዛ ኦር ኢኳል ቱ 4 ስለሆነ የተባለ ወዴት ነው የሚቀባው ማለት ነው? ወደዚህ በኩል እንቀባዋለን ማለት ነው። ወደዚህ በኩል እንቀባው። እስቲ ሲቀባ ይሄን መልክ ይዛል፣ ልክ እንደዚህ ማለት ነው። ሌላው ምንድነው ኤክስ ግሬተር ዛን ኦር ኢኳል ቱ 0 የሚለውን ለመሳል ደግሞ ምንድነው 0 እዚህ አካባቢ ላይ ይኖራል። ስለዚህ 0ን ልክ በዚህ መልኩ ጻፍ ነው። ከዛ ይሄን 0 ብዬ ጻፍኩት። ከዚያ በኋላ ይሄን እናረጋዋለን። ግሬተር ዛን ኦር ኢኳል ቱ 0 አይደል የተባለ ነው። የሚቀባው ወዴት ነው ማለት ነው? ወደዚህ በኩል ነው የሚቀባው ማለት ነው። ስለዚህ እንቀባው እስቲ። ልክ በዚህ መልኩ ቀባ ነው። ከዚያ በኋላ ምንድነው ኮመን የሆነውን ወይንም ኢንተርሴክሽን ፖይንት ኢንተርሴክሽን ሪጅን የሚባለው ማለት ነው። ወይንም እዚህ ላይ እንደምትመለከቱ ለሁለቶቹም ኮመን የሆነው ምንድነው በዜሮ እና በአራት መካከል ዜሮንና አራትን አጠቃለው ማለት ነው። ስለዚህ ዶሜናችን በዜሮ እና በአራት መካከል መሆን አለበት ነው የሚለን ማን የኤክስ ቫልዩ ማለት ነው። ዜርፎር ዶሜን ኦፍ ዶሜን ኢዝ ኢኳልስ ምን እናረጋለን 0 ሌስ ዛን ኦር ኢኳል ቱ ኤክስ ሌስ ዛን ኦር ኢኳል ቱ 4 እንላለን። ኦር ደግሞ በኢንተርቫል በዚህ መልኩ መጻፍ ትችላላችሁ ማለት ነው። ኦኬ ይሄን እንግዲህ በቀላሉ ነው የሰራ ነው። በጣም ቀላሉ መንገድ ደግሞ እንደዙ ቅድም እንደሰራ ነው በሶፍትዌር መስራት ማለት ነው። አሁን በቀጥታ ወደዛው እንሂድና እንመለከተው። ኦኬ ቼክ እናርገው እስቲ ቅድም ያየ ነው ማለት ነው። ምንድነው ጥያቄያችን የሚለው ስኩዌር ሩት ኦፍ 2 ማይነስ ስኩዌር ሩት ኦፍ ኤክስ ነበር የሚለው። ምን እናረጋለን እዚህ ላይ ቀድም ከዚህ ቀደም እንደነገርኳችሁ ምን እንደም እናረጋው እዚህ ላይ ስኩዌር ሩትን እዚህ ላይ ነካለሁኝ ስኩዌርት ይመጣልኝ። ከዚያ በኋላ ምን አረጋለሁኝ ሁለትን እጫናለሁኝ። ከዛ ሲቀነስ አደርጋለሁኝ። ከዚያ በኋላ ምንድነው አሁንም ምን አለ ስኩዌር ሩት ኦፍ ኤክስ ነው የተባለው። ስለዚህ ይሄንኛው መልሼ ስኩዌርቲን ነካዋለሁኝ። ብራኬት ውስጥ ነው ልብ በሉ እዚህ ላይ። ከዚያ በኋላ ምን አረጋለሁኝ ኤክስን ነካለሁኝ ማለት ነው። ከዚያ በኋላ ይሄንን ግራፍ ኦፕሽን የሚለውን ስጫ ነው ትክክለኛው ይሄ የተጠየቀው ጥያቄ 2 ማይነስ ስኩዌር ሩት ኦፍ ኤክስ የሚለው ግራፍ የሚለው ኢኩዌዥን ይሄን ይመጣልኛል ማለት ነው። ይሄ ከመጣልኝ በኋላ ይሄንን እንመለከታለን ማለት ነው። ይሄን በምንመለከትበት ጊዜ ከዚያ በኋላ ምንድነው ዶሜንና ዶሜናችን ስለሆነ ፈልጉ የተባለው ከዚህ ላይ እንደምትመለከቱት ከዚህ ከዜሮ ይነሳና እስከ ማን ድረስ ነው የሚሄደው ግራፉ? እስከ 4 ድረስ ማለት ነው። እንግዲህ ዶሜናችን ከዜሮ እስከ 4 ድረስ ዜሮንና አራትን አጠቃሉ ብለን ነበር ቅድም ያወራ ነው ማለት ነው። ሬንጃችን የሚሆነው ደግሞ ምንድነው ከዚህ ከዜሮ ይነሳና ወደ ላይ ስንሄድ ይሄ ግራፍ የሚያልቀው ወደ ላይ የት ላይ ነው? እዚሽ ፖይንት ላይ 0.4142 እያለ የሚሄድ ነጥብ ማለት ነው። ይሄ ማለት ይመስለኛል ስኩዌር ቶፍቱ ማለት ነው። ስኩዌር ቶፍቱ የምትባለው ፖይንት ናት እቺ። ሶ ይሄንን ይመስላል ማለት ነው። እንግዲህ ግራፋችን ይሄንን ከመጣልን እስቲ አናላይዝ እናደርገው እስቲ እዚህ ላይ አናላይዝ ፈንክሽን የሚለው ማለት ነው። እዚህ ላይ ስንነካው ምን ይመጣልናል? ዶሜናችን ቅድም እንደሰራ ነው x is an element of within this interval ማለት ነው። በዚህ ኢንተርቫል ላይ የሚገኘው ስኩዌር ብራኬት 0.4 ማለት ነው። እዚህ ላይ እንደምትመለከቱ ኢንተርቫል እንግዲህ ስለ ኢንተርቫል ከዚህ ቀደም ስለዋራን ብዙ ግልጽ ይሆንላችኋል ማለት ነው። ሬንጃችን በተመሳሳይ ሁኔታ ምንድነው y is an element of ከዜሮ እስከ ስኩዌር ሩት ኦፍ 2 ነው። ቅድም እንደነገርኳችሁ ከዚህ እንነሳና እስከ እዚህኛው ድረስ ማለት ነው እያለ እነዚህን በሙሉ መመልከት ትችላላችሁ። ሞኖቶኒስቲ አለ፣ ፓሪቲ አለ፣ አሲምፕቶቶች አሉ፣ ማክሲማ ሚኒማ ኢንፍሌክሽን ፖይንት የሚባል አለ። እነዛን ግራፍ ላይ ግራፍን ስንመለከት የምንመለከተው ነው የሚሆነው። ይሄንን ይመስላል ማለት ነው እንግዲህ ማረጋገጫችን ማለት ነው። ዶሜናችን እንግዲህ ዶሜናችንን ለማረጋገጥ ነበረ ይሄኛው ትክክል መጥቶልናል ማለት ነው። ኦኬ ስለዚህ ይሄንን በዚህ ካየን በቀጥታ ወደ ሌክቸራችን እንመለስ። ኦኬ ስለዚህ ምን እናረጋለን ማለት ነው በሶፍትዌርም ስናረጋግጠው መልሳችን ትክክል መጥቶልናል ማለት ነው። ለዛሬ እዚህ ላይ ይበቃናል። ሐሳብ አስተያየቶቻችሁ እንደዙ እንዳይለየን ማለት እንወዳለን። እናመሰግናለን።